ሰላም እንዴት ናችሁ? ውድ የኤታየ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ በጣም ለየት ባለ አሪፍ በሆነ ቪዲዮ ነው የመጣሁት ጓደኞቼ። ወደ ቪዲዮ ከማለፋችን በፊት ግን ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ። እና ወደ የዛሬው ቪዲዮ ከማለፋችን በፊት ስለ ቪዲዮ አንዳንድ ነገር ልንገራችሁ። ቪዲዮ ከርዕሱ እንደተመለከታችሁት እንዴት ቤታችን ውስጥ ቁጭ ብለን በቀን እስከ 200 ወይ እስከ 400 ብር ድረስ ከዛ በላይ መስራት ትችላላችሁ። እንዴት ይሄንን ማድረግ እንችላለን ነው የሚለው እና ይሄንንስ እንዴት በምን እናከናውናለን የሚለውን ነገር አሳያችኋለሁ። እና ለዚህ ስራ የሚያስፈልገን አንድ አፕሊኬሽን አለ። አፕሊኬሽኑን እንዴት እንደምናወርድ አሳያችኋለሁ፣ ወይም ደግሞ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ሌላው ነገር ደግሞ ይሄ አፕሊኬሽን ገንዘቡን በምን መንገድ ይከፍለናል የሚለው ነው። ገንዘቡን እንዴት እንደሚከፍለንም ነግራችኋለሁ። ገንዘቡን በሁለት አይነት መንገድ ነው የሚከፍለው። አንደኛው በካሽ እና አንደኛው በሞባይል ካርድ ነው። ኢትዮጵያ ውስጥ ስላልተመቻቸ ክፍያ ሜትዱ በሞባይል ካርድ ነው የሚከፍለን። ምክንያቱም ፔይፓል እና ማስተር ካርድ እና የተለያዩ ክፍያ መንገድ የሚሰጡ ድርጅቶች ኢትዮጵያ ውስጥ ስለሌሉ ኢትዮጵያ ውስጥ ሆነን ክፍያውን በዛ መንገድ ማግኘት አንችልም። በሞባይል ካርድ ነው የሚከፍልልን ማለት ነው። እና የሞባይል ወጪያችንን ሙሉ በሙሉ መሸፈን እንችላለን። በቀን ውስጥ ቁጭ ብለን ቤታችን በቃ እስከፈለግነው ድረስ እስኪያስጠላን ድረስ ብር መስራት እንችላለን ማለት ነው። እና ሙሉን አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ምክንያቱም አንድ ስቴፕ ካመለጣችሁ ላይሰራ ስለሚችል አይሰራም ምናምን ከምትሉ ኮሜንት ላይ ሙሉ ቪዲዮን አይታችሁ እንድትጠቀሙበት ነው የምለው። በዚህ አጋጣሚ ቤት ውስጥ መቀመጥ ለደበራችሁ በጣም አሪፍ የሆነ መፍትሄ ነው ማለት ነው። እና ይህን ቪዲዮ ካያችሁ በኋላ ለጓደኞቻችሁ ሼር አድርጉ። ቪዲዮንም ላይክ ማድረግ እንዳትረሱ። ይህን ቪዲዮ ሰብስክራይብ በማድረግ እንድትጀምሩ በዚህ አጋጣሚ ጠይቃለሁ ማለት ነው ጓደኞቼ። እና አሁን በቀጥታ ወደ ቪዲዮ እናልፋለን ማለት ነው። በመጀመሪያም ፕሌይ ስቶራችን ላይ በመግባት ከላይ ሰርች ምልክቷ ላይ እንሄድና እንጽፋለን ፕሪማይስ ብለን ላይ የሚመጣውን እነካዋለን። እኔ ኦልሬዲ ኢንስታል ስላደረኩት ነው፣ እናንተ ኢንስታል አድርጉት። እንደዚህ አይነት መልኩ ይመጣል። ይኸው 1 ሚሊዮን ሰው ዳውንሎድ አድርጎታል። በጣም ምርጥ የሆነ አፕሊኬሽን ነው ጓደኞቼ። እና እኔ ዳውንሎድ ስላደረኩት ከዚህ ጋር ኦፕን እለዋለሁ ማለት ነው። ኦፕን አልኩት፣ ከፈተ ማለት ነው። ሲከፍት በእንደዚህ አይነት መልኩ ይመጣል። ወደ ጎን እየሸረተታችሁ ምን እንዳለው ማንበብ ትችላላችሁ። ሁለት አማራጭ አለው፣ ሎጊን እና ሳይን አፕ። አዲስ ከሆናችሁ ሳይን አፕ ነው፣ ካላችሁ አካውንት ሎጊን ትሉታላችሁ። እኔ አዲስ ስለሆንኩኝ ሳይን አፕ ብዬዋለሁ። በፌስቡክ እና በጉግል ያስመርጣል። እኔ በጉግል ነው ፈልገው በጉግል አልኩት ማለት ነው። ትንሽ እንጠብቀዋለን። አሁን ያስመርጠናል አካውንት። እኔ አንድ የምፈልገውን አካውንት መርጣለሁ ማለት ነው። እዚህ ጋር እናንተ የራሳችሁን ማለት ነው። ትንሽ እንጠብቀዋለን። ኦኬ፣ እንደዚህ ሲመጣልን ከታች አይ አግሪ የምትላለች እሷን እነካታለን ማለት ነው። ከዛ ፋይንድ ማይ ሎኬሽን የሚለውን አንዴ እንነካዋለን። ሎኬሽን በጣም ይፈልጋል አፑ ማለት ነው። እዚህ አለው እንለዋለን፣ ፐርሚሽን ይሄንንም አለው እንለዋለን ማለት ነው። ከዛ ፋይንዲንግ ሎኬሽን እንላለን፣ እንጠብቀዋለን ማለት ነው። ስታርት ነው የምትለዋን እንነካታለን። ስታርት ታስክ ጥያቄዎችን መጀመር እንችላለን። እዚህ ጋር ኮንቲኒው እንለዋለን። ይሄው ከላይ ጠይቀኛል what is weather like today in your area ይላል። እኛ አካባቢውን ያለውበት ቦታ ፀሐያማ ነው። ቴክ ፎቶ ይላል፣ ፎቶ አንሳና ላክ ይላል። ቴክ ፎቶ የሚለውን እነካዋለሁ። ከዛ ፐርሚሽን ይጠይቃል። ካሜራ አለው ብለውና ይሄው ፎቶ አነሳለታለሁ ማለት ነው። እቺ ራይት ምልክቷን እንነካታለን። ከዛ ኔክስት እንለዋለን ማለት ነው። ኮንፊርም እንለውና ወደ ቀጣዩ ቦታ እናልፋለን። እዚህ ጋር ሪኮርድ ሎኬሽን የምትለዋን እንነካታለን። ከዛ ኔክስት የምትለዋን ከታች ኮንፊርም እንለዋለን። ከዛ ይሄን ዝም ብሎ ይጠይቀናል የፈለግነው መልስ። አሁን ለምሳሌ አይ ዶንት ኖ አልኩት። ይሄን ኮንቲኒው ብለውና ሰብሚት አልኩት። ኦኬ አልኩት። ይሄው አሁን ኮንግራቹሌሽን ይላል። 1 ብር ከ50 ሳንቲም አለኝ ማለት ነው። አሁን በመጀመሪያው ጥያቄ ጀስት አድድ ይላል። ከታች earn tips እና do more
ታስክስ የሚል አለ። ዱ ሞር ታስክስ የሚለውን እንነካዋለን። ስንነካው በቃ ከፍቷል ማለት ነው። ሶፍትዌሩ በእንደዚህ አይነት መልኩ ነው ስራውን የሚጀምረው ማለት ነው። ወደ ጎን እየንሸራተታችሁ ማንበብ ትችላላችሁ። እኔ አላነበውም አጥፍቼዋለሁ ማለት ነው። አሁን ሲከፍት በእንደዚህ አይነት መልኩ ነው። ከታች እዚህ ጋር ቼክ ባክሱን የሚለው ጋር ነው የስራዎቹ ዝርዝር የሚመጡት ማለት ነው። አሁን እዚህ ጋር አዲስ ስለከፈትኩት አያመጣም እና ሪፍሬሽ እናደርጋለን። እንደታች እንዲጎተት እያደረግን ማለት ነው። ሪፍሬሽ እናደርጋለን ወይም ወተን መግባትም እንችላለን። እንጠብቀዋለን። ሪፍሬሽ እናደርጋለን ወይ ደግሞ እስከዛ ሴቲንግ ውስጥ ገብተን ቋንቋውን መቀየር እንችላለን። ጥያቄዎቹ ቀለል እንዲሉ በአማርኛ ስላለው በአማርኛ እናደርገውና ቼንጅ እናደርጋለን። ያው በአማርኛ ሆኗል ማለት ነው። እና ያው ክፍያ የሚል አለ። የክፍያ መንገዳችን ቅድም ባልኳችሁ መሰረት በስልክ ነው የሚከፍልን በካርድ ማለት ነው። ሞባይል ቶፕ አፕ የሚለውን ነክተን ስልክ ቁጥራችንን እናስገባለን። እዚህ ጋር ስልክ ቁጥራችንን ካስገባን በኋላ ኔክስት እንለዋለን ማለት ነው። ያው በቃ እስካሁን የተፈጸመ ክፍያ የለም ይላል። ክፍያ ማግኘት ለመጀመር ተግባሩን ያጠናቁ ይላል። አሁን ተግባሮች አሉ ጥያቄዎች ማለት ነው። እነሱን መስራት አለበት። አሁን ይሄኛው ጥያቄ እዚህ ጋር ያለው 1 ብር ከ50 የሚያስገኝ ነው። ከ3 እስከ 4 ሰዓት የሚቆይ ጥያቄ ነው ማለት ነው። እሱን እንነካዋለን። ያው ከአንድ ሳምንት በላይ በውስጥ አገልግሎት ያበቃል ይላል። በላይ ውስጥ አገልግሎት ያበቃል ይላል። እዚህ ጋር በኋላ አስቀምጥና አሁን ጀምር የሚል አለ። አሁን ጀምር የሚለውን እንነካዋለን። ስለ ራሳችን የሚጠይቀን ጥያቄ ዝም ብለን እንሞላለን ማለት ነው። እዚህ ጋር እድሜው ስንት ነው ይላል። ያው እኔ እድሜን እናንተም የራሳችሁን ትሞላላችሁ። ጾታችሁን የሚጠይቃችሁን በቃ እንዳለ እዚህ ጋር ያለውን ዝም ብላችሁ መሙላት ነው ማለት ነው ጓደኞቼ። በጣም ቀላል ነው። ዝም ብላችሁ ሁሉንም እየነካችሁ የፈለጋችሁትን ብትሞሉም ችግር የለውም። ምንም ዋናው መመለሱ ስለሆነ ጊዜ እንዳይፈጅባችሁ ይሄን ሁሉ በማንበብ ቶሎ ነካ ነካ እያደረጋችሁ ማሳለፍ ትችላላችሁ ማለት ነው። አሁን የመጡት ጥያቄዎች ዝም ብለን እየነካን ማሳለፍ እንችላለን ማለት ነው ጓደኞቼ። እንደፈለግን የት ነው የተወለዱት ይላል። አሁን ለምሳሌ ኢትዮጵያ ውስጥ ነው። የት ነው የሚኖሩት? ኢትዮጵያ ውስጥ ነው ይላል። የቤት ሁኔታ ይላል። ከቤተሰብ ጋር ነው የምኖረው። ከቤተሰብ ጋር ያለው የተለያዩ ጥያቄዎች አሉ ገና ከዚህ በኋላ የሚመጡ እነሱን ሙሉ እንሞላለን ማለት ነው። ሁሉንም ሞልተን ስንጨርስ ከታች አቅርብ የሚል አለ። እሱን እንነካውና ኦኬ እንለዋለን። ኦኬ ካልነው በኋላ እንደዚህ ይለናል ማለት ነው። በቅርቡ ተመልሰው ያጣሩ ይለናል እና ውጤታችንን ይነግረናል ማለት ነው። ትንሽ አጣርቶ ሌላው ደግሞ የክፍያችንን ቅድም ባሳያችሁ መልኩ በስልካችን ስልክ ቁጥራችንን በማስገባት ክፍያችንን መቀበል እንችላለን ማለት ነው። 5 ብር ሲደርስ ነው። ከ5 ብር በታች ማውጣት አንችልም። 500 ብር ሲሆን ደግሞ በካሽ መውሰድ እንችላለን ይላል። ግን እሱ የክፍያ መንገዱ ኢትዮጵያ ውስጥ ያልተመቻቸ ስለሆነ በሞባይል ካርድ አማካኝነት ነው ማለት ነው ኢትዮጵያ ውስጥ የሚከፍለን። ሌሎቹን ደግሞ በጣም ቀላል ነገር ናቸው። እንዲህ ወደ ታች ሪፍሬሽ እያደረግን ነው ስራዎቹን የምናገኘው ማለት ነው። የዚህ ጋር ከጎን የምታዩት የኔ ተግባር የሚል አለ። እዚህ ጋር በቅርቡ ተመልሶ ያጣሩ የቅድሙን ጥያቄ የመለስኩበት ነው ማለት ነው። እንደዚህ ወደ ታች ሪፍሬሽ እያደረኩኝ ሌላ አዳዲስ ጥያቄዎችን እፈልጋለሁ ማለት ነው። በጣም የሚገርም አፕሊኬሽን ነው ጓደኞቼ። ክፍያው በጣም አሪፍ የሚባል ነው። ስራዎቹን እንደፈለጋችሁ እንደምርጫችሁ ነው። ብር ስንት ብር እንደሆነ የስራው ስር ተቀምጧል። እናንተ መርጣችሁ ያዋጣኛል የምትሉትን ስራ መርጣችሁ መስራት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር 3 ስራዎች አሉ። እቃም መግዛት፣ አዲሱ በሽታ አለ፣ የሱ ኢኮኖሚ ተጽዕኖ እና ከሀገር መሰደድና ከስደት መግባት የሚል ጥያቄዎች አሉ። መርጣችሁ ሁሉም የሚከፈላችሁ ክፍያ ዋጋው ከታች ተቀምጧል ማለት ነው። እና ምን ያህል ጊዜ እንደሚቆዩ ጥያቄዎቹም ምናምን የሚያሳይ ዲቴል አለ ማለት ነው ከታች። እናንተ መርጣችሁ እነዚህን መስራት ትችላላችሁ። እዚህ ጋር መግለጫ የሚለው ፕሮፋይላችሁ ነው።
ገብታችሁ ስማችሁንና ኢሜይላችሁንም ቼንጅ ማድረግ ትችላላችሁ ማለት ነው። ሌላው በቃ ብዙም አዲስ ነገር የለውም፣ ቀላል ነው። ዳውንሎድ አድርጉት። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ወይም ደግሞ ቅድም ባሳያችሁ መልኩ ፕሌይ ስቶር ላይ ገብታችሁ ፕሪማይስ ብላችሁ ሰርች አድርጋችሁ ትንሽ ሜጋባይት ነው ዳውንሎድ አድርጋችሁ ሬጂስተር አድርጋችሁ ገንዘባችሁን መስራት እንድትጀምሩ በዚህ አጋጣሚ ነግራችኋለሁ። አቤት መቀመጥ የደበራችሁ ይህን ስራ እየሰራችሁ ዘና ማለት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።